ሰላም የቻናሌ ቤተሰቦች እንዴት ናችሁ? ዛሬ በዚህ ቪዲዮ የምንመለከተው በብዙዎቻችሁ ጥያቄ መሰረት ቴሌግራም ላይ እንዴት የቴሌግራም ስታር እንደምንገዛ ነው። ብዙዎቻችሁ ቴሌግራም ስታር ከሰው ነው የምትገዙት። ቴሌግራም ስታር ደግሞ ብቻ አይደለም፣ ቴሌግራም ፕሪሚየም ራሱ ብዙ ሰው በራሱ መግዛት እንደሚችል አያውቅም። ዛሬ ግን በዚህ ቪዲዮ ቴሌግራም ስታር እንዴት እንደምንገዛ እንደዚሁም ደግሞ ቴሌግራም ፕሪሚየም እንዴት በቀላሉ እንደምንገዛ ሙሉን የማሳያችሁ ይሆናል። ወደ ቪዲዮ ከማልፋችን በፊት ግን ለዚህ ቻናል አዲስ ከሆናችሁ ሰብስክራይብ በማድረግ ይሄ ቪዲዮ ደግሞ ለብዙ ሰዎች ሊጠቅም ስለሚችል ላይክ አድርጋችሁ እንድጀምሩ ጠይቃችኋለሁ። በቪዲዮ መጨረሻ ደግሞ ማንኛውም አይነት ሀሳብ፣ አስተያየት፣ ጥያቄ ካላችሁ ኮሜንት ላይ እንድታስቀምጡልኝ ጠይቃችኋለሁ። ወደ ቪዲዮ ነው። ቴሌግራም ስታር ለመግዛት የሚያስፈልጉን በጣም ጥቂት ነገሮች ናቸው። የመጀመሪያው ቶን ኪፐር አካውንት ያስፈልገናል፣ ወይም ደግሞ ቴሌግራም ላይ ቶን ስፔሳችንን ከቶን ኪፐራችን ጋር ኮኔክት አድርገን ቶን ኪፐር አካውንት ያስፈልገናል ማለት ነው። ሁለተኛ ደግሞ ቶን ኪፐራችን ላይ ቶን ያስፈልገናል። የምንገዛው በቶን ስለሆነ ቶን ያስፈልገናል። ሁለቱን ካደረግን በኋላ ሁላችሁም መግዛት ትችላላችሁ። ቀጥታ ብናደርገው በእጅ ስልካችሁ የምትጠቀሙም ካላችሁ ምንም ችግር የለውም። በኮምፒውተር ወይም በላፕቶፓችሁ የምትጠቀሙ ካለ ኢትስ ኦኬ፣ ምንም አይነት ለውጥ የለውም። እኔ አሁን ከማሳያችሁ ጋር ብሮዘራችሁ ላይ ትገቡና የትኛውም ብሮዘራችሁ ላይ ፍራግመንት ዶት ኮም ብላችሁ ሰርች ታደርጋላችሁ። ይሄ የራሱ የቴሌግራም ስለሆነ ምንም አይነት ስጋት አይገባንም። እኔ ኦልሬዲ ፍራግመንት አካውንቴን ከቴሌግራም ከምጠቀምበት አካውንት ጋር ሎጊን ስላደረጉት ነው። እናንተ ግን እዚህ ጋር ሎጊን እንድታደርጉ ይጠይቃችኋል። አካውንታችሁን ሎጊን አድርጉት፣ ምንም ችግር የለውም። የራሱ የቴሌግራም ነው። እዚህ ጋር እንደምትመለከቱት ዩዘር ኔም አለ፣ ነምበር አለ፣ ስታር አለ፣ ፕሪሚየም አለ፣ ዘን ደግሞ አድስ አለ። ኢቨን ቴሌግራም ቻናል ከ1000 በላይ ሜምበር ካላችሁ እዚህ ጋር አድ እንደ ዩቲዩብ ማስታወቂያ አድ ማሰራት ትችላላችሁ፣ ወይም ሞኔታይዝ ማስደረግ ትችላላችሁ። ከዚህ በፊት ቴሌግራም ላይ እንዴት ሞኔታይዝ እንደምንደረግ የሰራሁላችሁ ቪዲዮ ስላለ እሱን መመልከት ትችላላችሁ ማለት ነው። ዛሬ ግን ቴሌግራም ስታር እና ፕሪሚየም ነው ማሳያችሁ። ቴሌግራም ስታርን እየገዛው አሳያችኋለሁ። የፕሪሚየምን ደግሞ በቀጣይ እየገዛው አሳያችኋለሁ። ግን እንዴት እንደምትገዙ በዚህ ቪዲዮ እንመለከታለን። ስለዚህ እዚህ ጋር ዩዘር ኔም የሚለው ስትገቡ ዩዘር ኔማችሁን ለመሸጥ ወይም ደግሞ ሌላ ዩዘር ኔም መግዛት ከፈለጋችሁ ለምሳሌ ዝም ብለን ኢትዮጵያ ብለን ሰርች ብናደርግ አንዳንድ ዩዘር ኔሞች ይሸጣሉ። አሁን ኢትዮጵያ የሚል ዩዘር ኔም መግዛት ከፈለጋችሁ 9900 ቶን ይሸጣል ማለት ነው። እዚህ ጋር ኢትዮጵያስ 515 ቶን። እንደዚህ የእናንተን ዩዘር ኔም ራሱ መሸጥ ከፈለጋችሁ እዚህ ጋር መታችሁ በፈለጋችሁት ዋጋ ዩዘር ኔማችሁ መሸጥም መግዛትም ትችላላችሁ ማለት ነው። የዚህንም ቪዲዮ እንድሰራላችሁ ዩዘር ኔም እንዴት እንደምትሸጡና እንደምትገዙ ቪዲዮ እንድሰራላችሁ ከፈለጋችሁ ኮሜንት ይጠይቁኝ። ዛሬ ማሳያችሁ ቴሌግራም ስታር ነው። ስለዚህ ቀጥ ብለን ቴሌግራም ስታር ምትሏን እንገባለን። ቴሌግራም ስታር የሚለው ከገባን በኋላ እዚህ ጋር ለሰው መላክ ከፈለጋችሁ ወይም ደግሞ ብዙ ሰዎች ለሰው እንሸጣለን ብለው ከዚህ ነው ቀጥታ የሚልኩላችሁ። ለሰው መላክ ከፈለጋችሁ እዚህ ጋር ዩዘር ኔሙን አት ብላችሁ ማስገባት ትችላላችሁ። ወይም ዩዘር ኔሙን የቴሌግራም ዩዘር ኔሙን አት ብላችሁ ማስገባት ትችላላችሁ። ካልሆነም ደግሞ እዚህ ጋር ለራሳችሁም ከሆነ ባይ ፎር ማይ ሰልፍ ማለት ትችላላችሁ። እዚህ ጋር አሁን የኔ ዩዘር ኔሜ ፌናን በቀለ ስለሆነ ፌናን አንደርስኮር ብዬ ማስገባት ይችላለሁ። እንደዚህ አድርጌ ማስገባት ይችላለሁ። ነገር ግን ከፍራግመንት ጋር የቴሌግራም አካውንቴ ሎጊን ስላደረኩት ባይ ፎር ማይ ሰልፍ ብለዋለሁ። እዚህ ጋር አካውንቴን ያመጣልኛል። ይሄ የኔ አካውንት ነው ማለት ነው። አሁን ከዚህ ወደ ዝቅ አድርጋችሁ ስትመለከቱ እዚህ ጋር እንደምትመለከቱት 50 ስታር አለ በ0.15 ቶን፣ 500 ስታር አለ በ1.5። እዚህ ጋር ግን እነሱን የታዘብኳቸው ነገር የስታሩ ቁጥር እየጨመረ ሲመጣ ምንም ለውጥ የለውም ወይም ምንም ዲስካውንት የለውም። በዛ ዋጋ ነው። ይኸው እንደምትመለከቱት 50 ስታር ማለት ነው 0.1501 ቶን ነው። 5000 ራሱ ብትገዙ እዚህ ጋር መጣችሁ 5000 አይደለም 50000 ራሱ ብትገዙ 150.1506 ምንም በቃ ዲስካውንት የለውም። ቢጨምርም ቢቀንስም እና እናንተ ደስ ያላችሁን ያህል አማውንት መግዛት ትችላላችሁ። ስለዚህ አሁን ዛሬ የምንገዛው 50 ስታር ነው። 50 ስታር ነው ዛሬ የሚፈልገው። 50 ስታር ለመግዛት እዚህ ጋር ሰሌክት እናደርጋለን። ወይም እዚህ ጋር አሁን እዚህ ጋር 100 ወይም ደግሞ 75 60 ምናምን ከፈለጋችሁ እዚህ ጋር መጣችሁ መጻፍ ትችላላችሁ። ለምሳሌ 60 ስታር ብዬ ኢንተር ስለው እዚህ ጋር ዋጋውን ያሳየኛል 0.18 ቶን፣ ያ ማለት $0.9 ማለት ነው። ግን ዛሬ የሚፈልገው 50 ስታር ስለሆነ እቺን 50 ስታር ክሊክ አደርጋታለሁ። ደን መግዛት ስለምንፈልግ ባይ 50 ቴሌግራም ስታር እንለዋለን። እቺን አንድ ጊዜ እንነካታለን ማለት ነው። እንደምትመለከቱት ባይ ቴሌግራም ስታር
do you want to buy 15 ቴሌግራም ስታር for yourself ይለናል። ለራሳችሁ 50 ቴሌግራም ስታር መግዛት ትፈልጋለህ ይለናል። እዚህ ጋር ባይ ስታር ፎር ፔናል ነው አለው። ከዛ ቀጥታ የሚወስደኝ ወደ ቶንኪፐር ነው። ኦልሬዲ እኔ ቶንኪፐር ፒሲ ላይ ስላለኝ ነው። እናንተ ቶንኪፐር ከሌላችሁ ዳውንሎድ አድርጉ ወይም ቶንኪፐር ኢንስታል አድርጋችሁ የቶንኪፐር አካውንት ክሬት አድርጉ። በጣም ቀላል ነው። እዚህ ጋር አማውንቱ ስንት ነበር ያለው? አንድ ወደ ኋላ እንመለስና 0.15 ቶን ነው። ስለዚህ መተን ባይ 50 ስታር ባይ ስታር ኦፕኒንግ ቶንኪፐር እንለዋለን። ወደ ቶንኪፐር ይቀጥታ ይወስደኛል። ቶንኪፐር ላይ ተወሰነ ቶን ስላለኝ እዚህ ጋር ኮንፈርም ማለት ነው ከኔ የሚጠበቀው። ፊ አለው 0.01 ዶላር ፊ አለው ወይም ደግሞ 0.0024 ቶን ፊ አለው። 0.1 ቶን እንዲቆረጥብኝ ኮንፈርም አድርግ እያለኝ ነው። ኮንፈርም አደርጋለሁ። ልክ ኮንፈርም ስናደርግ ኦልሬዲ ከአካውንቴ ተቆርጧል ማለት ነው። ያው ፔንዲንግ እያለ ነው። አሁን ይሄ ፔንዲንግ ከትንሽ ደቂቃ በኋላ ኮንፈርም ይላል። አሁን ቀጥታ ምንድን ነው የምናደርገው? እዚህ ጋር እንመለስና ቼክ እናደርጋለን ማለት ነው። ቶናችን ላይ ፔንዲንግ እያደረገ ነው። 15 ቴሌግራም ስታር ትንሽ እንጠብቅ። 2000 years later ኦኬ ያው እንደምትመለከቱት ኦልሬዲ 50 ስታር ገዝቻለሁ ማለት ነው። 50 ቴሌግራም ስታር ገዝቻለሁ። ቴሌግራም ላይ ገብተን እንመልከተው። ያው እንደምትመለከቱት ቴሌግራም ላይ ስገባ ያው ቴሌግራም ኖቲፊኬሽን ልኮልኛል። ያው እንደምትመለከቱት ቴሌግራም ሴንት ዩ ጊፍት ፎር 0.75 ዶላር 50 ስታርስ ማለት ነው። ስለዚህ ቪው አድርጌ ማየት ይችላለሁ። ኦኬ ያው እንደምትመለከቱት ቴሌግራም ስታር በተሳካ ሁኔታ ገዝቻለሁ ማለት ነው። በጣም ቀላል ነው። ማንም ሰው ለእናንተ ሊሸጥላችሁ አያስፈልግም። እኔ ሽጥልኝ ያላችሁ ስትጠይቁኝ የነበራችሁ ሰዎች ለእናንተ እንደዚህ እያተረፍኩ መሸጥ እችል ነበር። ነገር ግን ለእናንተ የምገዙበትን ሜትድ ባሳያችሁ ለእናንተ ይጠቅማችኋል ብዬ ስላሰብኩ ነው። ቴሌግራም ፕሪሚየምም በጣም ቀላል ነው። ያው እንደምትመለከቱት ፕሪሚየም ውስጥ ትገቡና ጊፍት ለመስጠት ወይም ደግሞ ለራሳችሁ ለመግዛት ቴሌግራም ፕሪሚየም አሁን ባይ ፕሪሚየም ፎር ዩዘር ብላችሁ ለሰው መስጠትም ትችላላችሁ። ለራሳችሁም ደግሞ እንደዚህ አድርጋችሁ መግዛት ትችላላችሁ። አሁን የአንድ ዓመት ቴሌግራም ፕሪሚየም መግዛት ከፈለኩ 28 ዶላር ነው። አሁን ገበያ ላይ ስንት እንደሚሸጥ እንግዲህ ምናልባት የገዛችሁ ሰዎች ወይም ደግሞ እንደዚህ የምትሰሙ ሰዎች ትኖራላችሁ። አሁን 28 ዶላር ነው። ኦልሞስት 29 ዶላር በሉት። የአንድ ዓመት የስድስት ወርም ከፈለጋችሁ 15 ዶላር ነው። የስድስት ወር ሲሆን ትንሽ ይጨምራል፣ 15 ዶላር ነው። የሶስት ወር ሲሆን ደግሞ 11 ዶላር ነው። እንደዚህ ያደረጋችሁ እናንተ በቶን እየገዛችሁ ከቶን ኪፐራችሁ ላይ አሁን ባሳየዋችሁ ሜትር መግዛት ትችላላችሁ። በጣም ቀላል ነው። እንደዚህ እያደረጋችሁ የምትፈልጉትን አማውንት ያክል መግዛት ትችላላችሁ ማለት ነው። ይሄ ቪዲዮ እንደጠቀማችሁ አልጠራጠርም። ከተጠቀማችሁበት ፕሊዝ ሰብስክራይብ እና ላይክ አድርጉ። ለዚሁም ደግሞ ማንኛውም ጥያቄ ካላችሁ ኮሜንት ላይ አስቀምጡልኝ። በቀጣይ ደግሞ እንድሰራላችሁ የምትፈልጉት ቪዲዮ ካለ እሱንም ኮሜንት ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ።